ውድና የተከበራችሁ የቻናሌ ተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ዝትረፍ ይበልልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። እናንተም በያላችሁበት እግዚአብሔር አምላክ ይጠብቃችሁ ይጠብቀን። ዛሬ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ነባሮቹ ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። ቪዲዮን ከወደዳችሁ ደግሞ አይታችሁ ሼር አድርጉ ማለት ነው። ወደ ቪዲዮ ወስዳችኋለሁኝ። እዚህ ጋር ድንች ጥብስ ነው የምሰራ ማለት ነው። ስልጥ ወይም ደግሞ እንግዲህ ሳጣጥብ አላሳያችሁም። ስከትፍ ካያችሁ በቂ ነው። ስከትፍ ራሱ ያን ያክል አስፈላጊ አይደለም፣ ግን በጣም ቪዲዮ እንዳያጥር በጣም ቪዲዮ እንዳይረዝም በማለት ነው እንጂ ማለት ነው። ብዙ ጊዜ ድንች ከውጪ ገዝተን ከምንበላ በቤት ውስጥ በቀላል ማዘጋጀት ይቻላል። ብዙ ጊዜ ከውጪ ገዝቶ የምንበላው ድንች ዘይት ያልበዛበት ይሆናል። ግን ያ ዘይት የማይበዛበት ሚስጥሩ ደግሞ በቤት ውስጥም እንደ ውጭ አድርገን መስራት ይቻላል ማለት ነው። ውጭ ላይ በብዛት ነው የሚሰሩት፣ ነሻ ይጠቀማሉ ልክ እንዲደርቅ ማለት ነው። ግን ዘይቱን መልሰው ላይጠቀሙት ይችላሉ። እኛ ደግሞ በቤት ውስጥ ብዙ ነገሮችን ማቃለል እንችላለን ማለት ነው። እና እንደ ራሳችን እንደ ቤታችን ማለት ነው። እዚ ጋር ቅርጽ እንዲወጣልኝ አድርጌ ከትፌዋለሁኝ። ቅርጽ ሲኖረው አንደኛ ዘይት አይበዛበትም፣ ሁለተኛ ደግሞ ስታዩት ራሱ ደስ ይላችኋል ማለት ነው። ላይናችሁ ምግብ ላይ ነው ምንድነው የሚባለው? ይማርካል ነው አይደል? ይጣፍጣል፣ ይጥማል ይባላል። እና ለማንኛውም ስታወት ደስ ይላችኋል። እዚህ ጋር ጨውና አችቶ አድርጌበታለሁ። ነጩን አችቶ ቢሆን ይመረጣል፣ ጥቁር ከሆነ ስለሚያጠቁር ማለት ነው። እና ነጩን ያደረግኩትኝ በጣም ሳይበዛ በጣም ሳያንስ፣ ካበዛ በጣም ይደርቅባችኋል ማለት ነው። እና እንዲያደርቅ አድርጋችሁ እንደዚህ ማዘጋጀት ይቻላል። ለምሳሌ ማታ ከታጥፋችሁ ጨውም ሳይበዛ፣ ጨው ተበዛ በጣም እንትን ድንቹ እንትን ይልባችኋል፣ በጣም ትንንሽ ይሆናል ማለት ነው። ጨው ይመዘምዝባቸዋል እና ሳይበዛ እንደገና አችቶም ተበዛ ደግሞ ይደርቃል በጣም ስትበሉት ጣዕሙን ሁሉ ይወስዳል። እና በመጠን ታደረጋቸው ጥሩ ነው ማለት ነው። ስራ እንዲቀለላቸው ማታ ማድርጋቸው ጠዋት መጥበስ ይቻላል። ለማንኛውም እኔ የሆነ 30 ደቂቃ ያክል አቆይቸዋለን። ከ30 ደቂቃ በኋላ በምፈልገው የዘይት መጠን አድርጌ እንደዚህ ጠብሰዋለሁ ማለት ነው። ለምሳሌ በበቀሎ ዱቄት ካደረጋችሁትም እንደዚሁ ከሽከሽ እንዲል አሪፍ እንዲሆን ይሆንላችኋል። ነገር ግን ልዩነቱ ምንድን ነው? ዘይቱን ዳግም አሁን ጠብሳችሁ ለምሳሌ ሁለተኛ ልጠብሱ ስትሉ የሆነ ዱቄት ይኖራል ማለት ነው። እና ዱቄት እንደኖረው ይረዳችኋል ማለት ነው። እና እንደዚህ እየጠበስኩ ነው ማለት ነው። ደስ የሚል ካራ ነው። በነገራችን ላይ በጣም የሚጥም ነው። ድንች ደግሞ አለ የሚጠበስ ድንች እና ለምግብ የምንሰሩት ሁለት አይነት ድንች አለ። ልዩነት ስላለው እናንተ እንግዲህ ስገዙ ከገበያ ራሱ ለመጥበስ የሚሆን ድንች ለመግዛት ሞክሩ ማለት ነው። ልዩነት ስላለው እንደዚህ ሳረገው ራሱ ኳኳ ኳኳ እያለ ድምፅ አለው ማለት ነው። ስንበላውን በጣም ነበር የሚጣፍጠው ማለት ነው። እና ያው በቤት ውስጥ ውጭ ሳን ገዛ በቤት ውስጥ የምንፈልገውን የምግብ ባችንን ስድስት አድርጎ የምንፈልገውን የምግብ አይነት እኛ በምንወደው ቤት ውስጥ ባለን ነገር ሰው እንደ ቤቱ እንጂ እንደ ጎረቤቱ አይበላ የሚባል የለ። በቤታችን ውስጥ ባለው ነገር ጥፍጥ አድርገን እንደ መጠናችን መመገብ ይቻላል ማለት ነው። ብዙ ጊዜ ውጭ ላይ የምናያቸው ምግቦች ለአይናችን ሊማርኩን ይችላሉ፣ ግን ቤት ውስጥ ያለው ምግብ ደግሞ ጤናማ ልንወደው የምንችል ስለሆነ ስለዚህ ቤት ውስጥ ያሉ ምግቦችን ሰርተን ለመመገብ እንዲሁም ደግሞ የቤት ውስጥ ምግቦችን ምርጫችን እናደርግላለሁኝ። የዛሬ ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ፣ ክፉ አይንካችሁ። ወዳችኋለሁ። ባይ ባይ።